እየተዋጋን ያለነው ከዩክሬን ህዝብ ጋር አይደለም ብላድሚር ፑቲን ጦርነቱ ከኢምፔሪያሊስቶች ጋር ነው የጦርነቱ የአንድ አመት ዳሰሳ አሌክሳንደር ፑሽኪን እና ኒኮሎ ጎጎል በሩሲያና ዩክሬን ህዝቦች ዘንድ ወደር የሌላቸው የኪነ ጥበብ ሰዎች ናቸው ጎግል ከዩክሬን እና አሌክሳንደር ፑሽኪን ደግሞ ከሩሲያ የዘር ግንዱ ቢመዘዝም ሁለቱ በዩክሬንና ሩሲያውያን ልብ ውስጥ የነገሱ ጥበበኞች ናቸው የጥበብ መስፈሪያ መለኪያ የሆኑት እነዚህ የጥበብ ሰዎች የሁለቱ ህዝቦች አንድነት ተምሳሌት ተደርገውም ይወሰዳሉ ሁለቱ ህዝቦች በአንድ ዩኒፎርም በአንድ ምሽግ በአስፈሪው ቀዩ ጦር ጥላ ስር በአንድ ባንዲራ ተሰልፈው የጀርመኑ ናዚ ጦር አርበርብደዋል የናዚን ሂትለር እብሪት አስተንፍሰዋል የታላቁ ናፖሊዮን ጦር የሽንፈት ጽዋን ያስጎነጩ ታላቅ ህዝቦች ናቸው የምስራቅ አውሮፓ ፈርጥ የሆኑት እነዚህ ሁለት ሀገራት ህዝቦች ተነጣጥለው መኖር ላይችሉ ተቆራርጠው ላይቆራረጡ ስለምን በእንዲህ አይነት ደም አፋሳሽ ጦርነት ውስጥ ተዘፈቁ የብዙዎች ጥያቄ ነው እናም የሩሲያና ዩክሬን ህዝቦች በዚህ ትዝታ ውስጥ ሆነው ነው ዛሬ ላይ ይህንን አስከፊ ደም አፋሳሽ ጦርነት የሚያካሂዱት ለዚህም ይመስላል የጦርነቱ አንደኛ ዓመት በሚዘክርበት ስነ ስርዓት ላይ የታደሙት የሩሲያው ፕሬዝዳንት ብላድሚር ፑቲን እኛ እየተዋጋን ያለነው ከዩክሬን ህዝቦች ጋር አይደለም ብለዋል እየተዋጋን ያለነው የዩክሬን ህዝቦችን አግተው በመያዝ መጠቀሚያቸው እያደረጉ ከሚገኙ ኢምፔሪያሊስቶች ጋር ነው ብለዋል የአውሮፓ ምድር ከሁለተኛ ዓለም ጦርነት በኋላ እንዲህ አይነት ደም አፋሳሽ ጦርነትን አስተናግዳ አታውቅም የሁለተኛ ዓለም ጦርነት በቨርሳይል ስምምነት መደምደምን ተከትሎ ከ78 ዓመት በኋላ በምስራቅ አውሮፓ የተቀሰቀሰው ጦርነት ከሀጉሪቱም አልፎ ዳፋው ለመላ ዓለም የተረፈ ነው የዚህ ጦርነት መቋጫ ምን ይሆን የብዙዎች ጥያቄ ነው በጉዳዩ ላይ የሀተታ ዘገባን ያቀረበው አትላንቲክ ካውንስል ምዕራባውያን ሀገራት ለዩክሬን የሚያደርጉትን ድጋፍ በከፍተኛ ፍጥነት የማያሳድጉ ካልሆነ አሁንም የጦርነቱ አሸናፊ ሩሲያ ነች ይላል በፈረንጆቹ አዲስ ዓመት 2023 መጀመሪያዎቹ ሁለት ወራት ለዩክሬን የተደረገው ድጋፍ ጦርነቱን ወደ አዲስ ምዕራፍ የሚያሸጋግር ነው የሚለው የሀተታው ጻፊ ዴኒስ ስቶይስ ለዩክሬን የተደረገው የዘመናዊ ታንክና ሚሳይል ድጋፍ የጦርነቱ ማርሽ ቀያሪ ናቸው ይላል በሌላ በኩል ደግሞ በምስራቅ ዩክሬን ሩሲያ የጀመረችው አዲስ ጥቃት ዩክሬናውያንና አጋሮቿን ያሰጋ ሲሆን ከሁለተኛ ዓለም ጦርነት በኋላ በመጠንም በታጠቀ የጦር መሳሪያም ወደር አልባ የተባለው 300 ሺህ አዳዲስ የሩሲያ ወታደር ዳግም ወደ ግንባር መንቀሳቀስ የአሜሪካንን ልብ እያራደ ነው ከባለፈው መስከረም ጀምሮ የዩክሬን ጦር በምስራቅ ዩክሬንና ሉሃንስክ ግዛት በአጠቃላይ 18000 ስኩዌር ኪሎ ሜትር በሩሲያ ተይዞ የነበረ መሬትን ማስለቀቁን ቢያስታውቅም አሁንም 20 በመቶ የሚሆነው የዩክሬን ግዛት በሩሲያ እጅ እንደሚገኝ የውጊያ ኢንስቲትዩት ጥናት መረጃ ያመለክታል። ጦርነቱ 6.3 ሚሊዮን ዩክሬናውያንን ወደ ስደተኞች መጠለያ ካምፕ ያስገባ ሲሆን የተቀሩትን 6.6 ሚሊዮን የአገሪቱ ዜጎችን ደግሞ የሞቀ ቤታቸውን ትተው ወደ ሌላ ቦታ እንዲቀይሩ አስገድዷቸዋል። መሰረተ ልማትን በማውደም ላይ ትኩረት ባደረገው ጥቃት ደግሞ 139 ቢሊዮን ዶላር ግምት ያላቸው መሰረተ ልማቶች በዩክሬን መውደማቸው እየወጡ ያሉ መረጃዎች ያመለክታሉ። የምስራቅ አውሮፓው ቋያ ዩክሬንን እየለበለበ ያለው ሰዓት እንዴት ይቋጫል የሚለው ደግሞ ለተንታኞች ለውጋ አዋቂዎችም አስቸጋሪ እየሆነ መጥቷል። በጀርመን ብሬማን ዩኒቨርሲቲ የታሪክ ተመራማሪው ኒኮላይ ሜትሮካሃኒ በዚህ ጦርነት ሩሲያም ዩክሬንም ያሰቡትን ግብ ማሳካት አይችሉም ይላሉ። ዩክሬን ከ2014 ዓመት በፊት ወደ ነበረው ድንበሯ መመለስ ትፈልጋለች ያሉት ተንታኙ ይህ ደግሞ የማይሳካ ቅዠት ነው ይላሉ። ሌላው የውጋ አዋቂና ተንታኝ የቀድሞው የዋግነር ቡድን ተዋጊ ማራት ጋዲ ሉኒ ሁለቱም ወገን የውጊያ ግብዓት እጥረት ገጥሟቸዋል ሲል በአዲስ መልክ ጦርነቱን ለመፋለም ፍላጎት እንደሌላቸው ይተነትናል።
አሁን ላይ የሩሲያ ጦር የመዋጋት ፍላጎት የለውም የሚለው ተንታኙ በተቃራኒው ደግሞ የዩክሬን ወታደሮች ከ2014 ዓመት በፊት እንደነበረው ብቃታቸው ላይ አይደሉም ይላል። በችግሮች እየተፈተኑ በፈተና ውስጥ ልምድ ያገኙ የዩክሬን ወታደሮች ጠንክረው ይወጡ መሆኑን ያሳያል። በመሆኑም በሩሲያ የሚገጥማቸውን ፈተና ለመቋቋም በከፍተኛ ብቃት ደረጃ ላይ እንደሚገኙ ተንትኗል። በዩክሬን መሬት ላይ ምራባያን ከሩሲያ ጋር የሚያደርጉት የውክልና ጦርነት ዩክሬንን የችግሩ ገፈት ቀማሽ እንድትሆን አድርጓታል። ጉዳዩን በሰላማዊና ዲፕሎማሲያዊ ድርድር እንዲፈታ ማድረግ የዩክሬናውያንን መከራ እንዲያጥር ማድረግ ይቻላል።